ድረስ ውድ አድማጭና ተመልካቾቻችን ከኛ ጋር ፈታ ነው ወይ ፈታ ግማሽ አፈርዛል ግማሽ ይሰራል ዝዚዝ አረ እዚህ ጋር አለፈ አቤ፣ እዚህ ጋር አለፈ። ምን ይላል እንዴ? እዛ ማዶ ይ የቱ ጋር እዛ ሁኔታዎችን ማየት ይችላል። እና ከጋን ብለ ወርዛ አይ አትገባማ። ምን ከፍለ ነው የምገባው? ግን ይኸውልህ እዛ እያልኩ ማለት ነው። ይኸውልህ በቀኝም በግራም በኩል ያለውን ይሄ ነው አልኩ። ብሩ መግቢያው አይደለም ልህ። ምን አለ በቀኝ ምንም ይታይ ነገር እንግዲህ ታየዋለህ። ወደዚህ ሶስት ዛፎች ወደዛ ሶስት ዛፎች አሉ። አንሳ ነው ያልኩ እንጂ ምን ትቸዋለህ ትላለህ። አሪፍ ናቸው ነው እና ታዲያ ቢሆንም ኦኬ ይሆናል እኮ ላይቭ ላይም ደግሞ ይባላል እንዴ ልጅ ራይደ ኦ አድዋ ባለም አደባባይ አንገታችን እንሂድ እባክህ እንሂድ ወደ ከሌሎች አፍሪካ ሀገራቶች ለየት ባሉ በነገራችን ለእኛ አድዋን ድል በማድረጋችን ወይም ቀኝ ባለመገዛ እየጠራችን ለፈረንጅ ያለን አመለካከት ይለያል። አረ ሙሉ በደንብ
ለፈረንጅ አልነመረከተት ይለያል እንዴ? እኛ ኢትዮጵያን አይደፈሬዎች ነን እንዴ? እሱ እንዳለ ሆኖ ክብር ያለ የት ነው የመጣው? አም ፍሮም ኢትዮጵያ። እሱ እንዳለ ሆኖ ዋው አማዚንግ። ለፈረንጅ ምን ሰጠው እይታ እንደሌሎች አፍሪካ ሀገራት ልተጋነን አይደለም? አይደለም እንዴ? እኛ ለነጭ አናጨበጭብም እንዴ? ነጭ ነው እኛም በክብር ሚይዘን እንዴ? ብዙ ታሪክ ያለን እኮ ነው። ታሪኮማ ተገርቷል። ጉርግን ያን ታሪክ ማንሳት እኛ 3000 ብለን እናወራለን እንጂ ኢትዮጵያ እኮ በቃ 5000 ያ 5000 ታሪክ እና ከዛ በላይ ያላት ሀገር ነች። ታሪኩ እንዳለው ነው። አድዋ ናይስ። እኔ ላይ የሚያይ ሰዎች ለምን ላይክ ማያረጉት? በእናትህ እኔ ስንት መንገድ የትንከራተኩ ያሳየዋቸው አረተው። አይ በቃ እነሱ ከናሰቡልኝ እንዲያዱ አንተ ሰፊቶ ነው በጣም ረጅም ነው ደግሞ። ውስጥም ያው እኛ ብዙም ያን ያህል መግባት ስላልፈለግን እንጂ ብንገባ ደግሞ ምን ያህል አርግ ኮመንት ላይ ጻፉ። ውስጥ ገብቼ እንዳሳያችሁ ከፈለጋችሁ ወንበሩን ምናምን በእርግጣቸዋል። ከዚህ በፊት ግን ለአድማጮች አላሳየዋችሁ። እንደውም ይህን ፔጅ የከፈትኩት በውጭ ሀገር የሚገኙ ውድ ኢትዮጵያውያን እነሱ እንጂ ለማድረግ ትላለ። አይ ብዙ ጊዜ የኛ የሆነ ሀብት ብዙም የኛ ይመስለናል። ገና ወደ ላሊበላ ወደ ጎንደር ወደ ደንክልድም አሉ የሚባሉ የታሪክ ቦታዎችን ማየት የምትፈልጓቸውን በሙሉ ላሳያችሁ ወስኛለሁ። ግን አይ ወንት ኤኒ ሰፖርት ፎም ዩ አይ ወንት ኢፍ ዩ ሰብስክራይብ ላይክ አንድ ሼር ዚስ ላይክ ይሄኛው እንትን ቪክቶሪ ኦፍ ጌት ይባላል ወይም የድል በር ይባላል። ዋና በሩ ይሄ ነው። በዛኛው ምርግጥ አለ በሚኒሊክ ሀውልት አካባቢ ጋሽ ይታያል። ሌላ ነች። እንደዛ ነው። ሳይንስ ሳይንቲፊክ ነው ኒሙ ነው። እዛው ጋ ያዛል። ግን ከወይራ ጋር ቅርብ የሆነ ዝርያ ያለው ነው እና በቃ ይህን ካደረግን እኛ ትንሽ አበቦችን እያቸው ቦታም ቢሆን ብታገኝ ጥሩ ይመስለኛል። ገና ስለሆነ ነው እንጂ አሁንም ገና እኮ ነው። ሰዓቱም ጊዜውም የኑሮ ሁኔታም ነው እንጂ በደንብ ፈታ ይላል ብዬ አስባለሁ። አይ በቃ አሪፍ ነው፣ ተመችቶ ነው። ማታ ላይ ቢሆን ደግሞ በደንብ ነው የሚያምረው። እናሳያቸዋለን። ይሄ ነው። መቼ እንዳደገ አላውቅም። ይሄ የአበሻ ጽድ ነው። የአበሻ ጽድ ነው። እንረፍና ኒት ነው ቀጥል። በዛ ያነሳል። በዚህኛው በር መቼም አንሄድም፣ ሩቅ ነው።
ላይክ እንደዚህ ማድረግ አይከፈልበትም። መስመር ገጥሞ በታል በቃ እንሻገር በዛ አዲሱን እያሳየናቸው እንሂድ። ምንም ችግር የለ፣ ችግር የለውም። አሁን ለሱ ማንም ውስጥ ነው እኮ የባስ ስቴሽኑ እዚህ ስር ነው። እሱ እንዳለው ነው ከስር ነው ተፈትሽ አናግራት ላይፍ ላይ አይደል ያምራል። እያሳያቸው ለእኔ አይደል የምታሳይ ነዳጁን ቀነስ አድርገው አታብዛው። አበባዎቹን አሳያቸው ከስር ያሉትን አበባዎች ያሉ ብዙ አበባዎች። ያው ካሜራ ደግሞ ቢገዙልኝ በቃ ተው ላይክ አድርጉ ተው። እኔ በልማቱ ብትናደዱ ያልሰራው ላይክ አድርጉልኝ አለ። ኧረ ተው።